ብርጋዴር ጀነራል ተፈራማሞ ማሞ ከ19 ዓመት እድሜው እስከ አዛዥ ሆነው ጦር መርተው ሀገር እስከ መቆጣጠር ድረስ የደረሰውን የትግል ጊዜውን አይተናል ኢህአዴግ የሚባል ድርጅት ኢትዮጵያን መምራት ጀመረ በመጀመሪያው ክፍል ላይ እየተመለከት ነው ህወት ትግራይን ለመገንጠል የተቋቋመ ድርጅት ነው በኋላ ግን የሚያዋጣ ስላል መሰለው እንዲሁ በጽሁፍ ደረጃ በቃል ደረጃ ሀሳቡን ቀይሯል ኢትዮጵያ የምትባል ሀገር ሽግግር መንግስት ተቋቋመ ተብሏል ስለ ሽግግር መንግስቱ ደግሞ ብዙ ሰዎች ጥያቄ አላቸው። በተለይ ሽግግር መንግስቱ ሲቋቋም አንደኛ ሻቢያ ህዋት እንዲገነጠል አልፈልግም ነበር የሚል በፕሬዚዳንቱ ኢሳያስ በተደጋጋሚ ሰምተናል ሁለተኛ ችግር መንግስቱ ሲቋቋም ደግሞ እዛ ውስጥም የመግባት ፍላጎት ነበረ የሚልም መረጃ አይተናል ሶስተኛው ደግሞ በዋናነት አማራውን የሚወክል ድርጅት አልነበረም በወቅቱ ሽግግር መንግስቱ ሲቋቋም እነዚህ ነገሮች አሉ ሽግግር መንግስቱ እንዴት ተቋቋመ ወታደሩስ ምን እውቀት ነበረው በዛ ወቅት ፖለቲከኞቹ በሚሰሩ ስራ ላይ ሽግግር መንግስቱ ላይ እንግዲህ ወታደሩ ብዙም ምንትን የለንም ማለት እውቀቱ ብዙ አይደለም ግን የሽግግር መንግስት እንደሚያስፈልግ ከድምሰሳ በፊት ዝም ብላይ ይነገራል ወደፊት የሽግር መንግስት ያስፈልጋል ሁሉም ድርጅቶች ላይ ጥሪ ይደረጋን የሚል እንደዚህ አይነት ነበር ጥሪም የተደረገላቸው ነበረ ሽግግር መንግስቱ በዋነኛነት በህወሀት ፍላጎት ነው የሆነው ምንም እንትን የለው በህወሀት ፍላጎት ነው ከመጀመሪያው እንትን የተስተካከለው አይተ ከሆነ መጀመሪያ ላይ ምንድን ነው የሆነው የሽግግር መንግስቱን አጀንዳዎች የሻቢያው መሪ ኢሳያስ ና የሆነጉ ምክትል ለንጮ ለንጮ መለስ ዜና የሆነው ሰናፊያ ላይ ቁጭ ብለው እንትን አደረጉት ጨረሱት ሁለታች ወደ ሰናፊያ እዛው ከዛ ለአንበሳ ወጣ ብለ የምትገኝ ከተማ እዛ ላይ ጨረሱትኝ ከዛ በኋላ ድርጅቶቹ ከያቅጣጫው መጡ ከያቅጣጫው ሲመጡ ገና የሽግግር መንግስቱ ጎደሎ መሆኑን የምታየው እነመይሶንንና ነይሃፓን አላስገባም አላካተተም ሆን ተብሎ የሀፓናውን አስቀድሞ እንዳይካተት እንቅፋት ተፈጠረ በይስ ኦንላይን ተፈጠረ ዋነኛው እነዚህ አገራዊ ኃይሎች እንዳይገኙ ነው የሀፓ ውጭ ያለው እኳ አልፈረሰም ብን ተዋጊውም እኮ ነበረ ቋራ ላይ ነበር እየተዋጋ ነበረ በኋላ በሽግግር መንግስቱም እንዴት እንደህርነበት አነሰው አለሁ ነው እንጂ እንትን ስለዚህ ምንድን የሆነው ይህ ሀገራዊ ሀይል እንዲገኝ አልተፈለገም ልክ የተለያየ ብዙም ፋይዳ የሌላቸው የብሔረሰብ በሚል ነው ሰብስቦ ከተለያየ 17 የሚል ሰብስቦ እንዲህ ያደረገው ስለዚህ በዚያ ሽግግር በመሰረቱ ሙሉ በሙሉ የህወሀት ፍላጎት ነው ተግባራዊ የሆነ በኋላም እኮ እንትኑ ላይ በሽግግሩ ግናው ሁሉን ነገር የጨረሱት ለምሳሌ ክልሎቹን ገና ሽግግሩ እንትን ከማለት በፊት ጨረሷቸው ወሰዷቸው የሚፈልጉት አይተ ከሆነ በዋነኛነት የሽግግሩ ላይ የአማራው እንትን እውነተኛ የሆነ እዚህ ላይ ወደ አማራ ውስጥ እውነተኛ የሆነ የአማራውን የልብ ትርታ የሚያዳምጥ መሪና ድርጅት አልነበረም አለመሆኑን የምታየው በሁለት መንገድ ታየዋለህ አንዱ ከአማራው አካባቢው ብዙ ቦታዎች ወደ ሌላ ተከለሉ ወደ አማራው መሆን እየተገባቸው ለምሳሌ አሁን ይሄ የወመራ የሴቲቶ አሁን እዛ በጣም ሰፊ የእርሻ መሬት የሆነ መሬት ወደዛ ወደ ትግራይ አስቀድሞ ጨረሱት የራያና የዚህ ያለማጣና የኮረም ልክ እዚህ አካባቢ ያለም ወደዛ ሄደ ተመሳሳይ መተከል አሁን በህዝብ ብዛቱ አማራ ነው መተከል ጎጃም ውስጥ ደርግ እዛ ላይ ከመቶ ሺህ አባውራ አስፍሮበት የፓዋ አካባቢ አብዛኛው ስታየው አማራ ነው ህዝብ አይደለም መካከል የሚደረገው ግን የመጠት አካባቢ አውጥተው አሻግረው ወደ ተሰደ ወደ ብሻንጉል ጉምዝ በለው አደረጉት ሌሎች አካባቢ ብዙ አካባቢ የምስራቅ ሸው አካባቢ የምንጃር ህዝብ አይደለም ግምት የሚገባ የነበረው ይሄ የአማራው እውነተኛ ድርጅት ከመነሻው የሚቆረቆር አልነበረው አንዱ ይሄ የፈጠረው ነው ከዛ የነ ፕሮፌሰር አስራት ፈጥነው የአማራ መደራጀት ሲጀምሩ እዚህ ያለው ቢያደን የሚባለው ይሂደን ደ ይሂደን ላይ ስታይ እንግዲህ ከታች አባላቱ አባላቱ በመሰረቱ አብዛኛው የአማራ ተወላጅ ነው እዚህ ላይ አባላቱ ዝም ብለካ ይኸው የአማራ ተወላጅ ነው ምክንያቱም ከመጀመሪያው የጎንደር የወሎ የጎጃም የሸዋ እነዚህ ልጆች ናቸው ልክ በንትኑ በተፈጠረው ኦሮሞዎቹ እዛ ሲሄዱ ደቡቦቹ ሲሄዱ ተንጓለን የቀረ ነው የአማራ ተወላጅ ነው በመሰረቱ ይሄ መሪው ላይ ግን ብዙም እንትን አልነበረው በኋላ ነው እንትኑ ተገዶ እንትን በግፊት ነው ወደዛ ያሄደው እንጂ አሁን ከትክክለኛ ከአማራ ቢሆን ገና መጀመሪያው ላይ ኦሮሞዎቹ ሲሄዱ ደቡቦቹ ሲሄዱ አማራው ብቻ ሲቀር ሳይገባ አውጆ ሊገባ ይችል ነበር የአማራ ድርጅት ነው ብሎ ምክንያቱም ሁኔታው እንደዛ ነው የነበረው አብዛኛው እንደዛ ስለሆነ ስለዚህ ይሄ አንዱ ክፍተት የተፈጠረው መሪው እንት እየዋለለ ነው የነበረው ህወሓት ነው ወደ ቢህር ሊያስገባው የሚለው እንጂ መሪው ከተለያየ የኢትዮጵያ አካባቢ ስለነበረ ፈጥረው እነሱ ወደዛ አልመጡ መጨረሻ ላይ ግን ነገሩ ቁርጥ ሲሆን ክፍት የስራ ቦታ አማራ አካባቢ ተገኘ ማለት ነው ስለዚህ መሪዎቹም ያን ድርጅት ይዘው ወደዛ ደረጃ ለመቀጠል የተገደዱበት ሁኔታ ነው የነበረው ማለት ነው ይህደን በወቅቱ እንግዲህ አመራሮቹ ወደ ሁዲዴ ተወሰዱ አሉ የቀሩት ግን እንግዲህ ይህደን ነው በኋላ ባዴን ይሆኑ ባዴን ሲሆን ሽግግር መንግስቱ በኋላ ይሄ ነገር ሲቀየር በወቅቱ የነበሩት አቶ ታምራት ላይ ነበሩ የነበሩ በሽግግር መንግስቱ ወቅት እርሶም ደግሞ እዚያ አዛዥ በነበሩበት ወቅት አዲስ አበባ ላይ የተከሰቱ ክስተቶች አሉ የሚኒሊክ ሀውልትን እስከ ማፍረስ የተደረሰበት ሁኔታ አለ እንግዲህ ይሄ እርስ ከነበሩበት ድርጅትና ሀላፊነት ጋር ይገናኛል ይሄደን እንዴት በአዴን ሆነ የዚህ የሚኒሊክ ሀውልት የሚኒሊክ ሀውልት ለመጀመር 84 ነው አጋጣሚ ቀጠናው የኔ ክፍለ ጦር ነው የሚጠብቀው ያን ቀጠናውን ማለት ነው እና በዛ ጥበቃ ላይ ያለን የወደድ እንትኖች ናቸው እንግዲህ ምንድነው የሆነው በዛን ጊዜ ሁለቱ የኦሮሞ ድርጅት የኦሮሞን ህዝብ እንወክላለን የሚሉት ድርጅቶች ኦነግና ኦህደድ ቅራኔ ውስጥ ነበሩ እና እንትን የሚሉት ወደ ኋላህደ ነው የወቅቱን ሳይሆን እያዩ የሚታገሉት የዛሬ መቶ ዓመት የተፈጸመውን ማነው ጸረ ነፍጠኛ ማነው ጸረ ነፍጠኛ እኔ ነኝ ነው የሚባባሉት የነበረው እንጂ በወቅቱ የኦሮሞን ህዝብ ፍላጎት እያዩ አደለም ሲኖሩ የነበሩት ሲሄዱ የነበሩትኝ የዛሬ መቶ ዓመት እንደዚህ አደረገን እያሉ ነው እና በዚህ ጊዜ ኦነግን የነኝ ጸረ ነፍጠኛ ኦህደድንማ ወታደሮቹን ሰብስቦ ወያኔ ያደራጀው ነው ይላኔ ማነ ኦህደድ ደግሞ ምንድን ነው የሚለው የለምን የነኝ ታጋየ የነበርሁት አንተማ ማዚያ ወለጋ ጠረፍ ቡና እያፈላህ ከፍት ሲሸጥ አደል የነበረው እንጂ መሽታገል መሽ ትርጉም ያለው ትግል ታገል እየተባባሉ ይወቃቀሱ ነበረ በዚህ ጊዜ የህወ የሆደድ ካድሬዎች ይሰባሰቡና እየጨፈሩ የምን ይልክ ሀውልት ይፍረስ እያሉ ይመጣሉ እዛ ተነገረኝና ሀርነ ሰነድ ይጨፍራሉ ይፍረስ እያሉ ለምንድን ነው የሚፈርሰው ስንል የነፍጠኛ ነው የነፍጠኛ ሀውልት ነው የምን የምናባት ነፍጥ ነው የአገር መሪ ነው እንጂ በሚል እዛ እንትን አደረግናቸው ጥበቃውን ማስተካከል ነው እዚ እንትኑ ላይ ማለት ነው ወዳው የእያሱ ልጅ ነው መሰል ሰውን አሰባስበው አደሰው እድሳት አደረገለትኝ አውልቱን ማለት ነው ተወሰነ ጊዜ በኋላ ታድሶ አየ እና መነሻው የነበረው ሆደዶች ምንድን ነው የሆኑትኝ ሆደዶችና ኦነጎች ራሳቸውን እኔ ነኝ ጸረ ነፍጠኛ የሚል ነገር ለማሳየት እዚያ ተገፋፍቶ በቃ የምንኒክን ውልስ ሀውልት ይፍረሳል ብሎ ያን ተሰባሰብ የመጡት ኦህደዶች ናቸው እንደማያፈርሱት ነገር ናቸው ይህን አይችልም አችልም ወርበላቸው እነሱም ብዙ መጋፋት አፈለጉመሳሪያዘናዚያፈርሱት አይችምነበይ ነውአንይ ነውይግህአዲስአባ ይ በነበርነበት ጊዜ ነው የህማን ነው ስሙ ምስረታ የሄደን የሆነበትኝ የተመሰረተው መቸ ነው በዋነኛነት አራት እዛ ባህር ዳር ላይ እናድሱ ውደው ተቋቋመ እዛ አካባቢ ድርጅቱ ግን በዋነኛነት እንትን ያለው 86 ነው ባህር ዳር ላይ ነው ጉባኤው ላይ ጉባኤው ላይ ተሳታፊ ነበርኩኝ 86 አካባቢ ላይ ጉባኤው ተደረገም ዋነኛው የጉባኤው አጀንዳ የነበረው ምንም አይደለም ስሙን ምንን በለው የሚል በያደን በለው የሚል ተደረገም ማካከላዊ ኮሚቴዎች ተመረጡ ሰፊ እንትን አልነበረውም የአማራ ድርጅት የሚል ስያሜ የተሰጠው ቢያደን ብሔር አማራ ዲሞክራሲያዊ ንቅናቄ የሚል ስያሜ የተሰጠው በዚያን ጊዜ አቶ ታምራት ነበር ሊቀመንበሩ በዚህ መሰረት ነው እንትን ያደረገው ስለዚህ ምንድን ነው የትም ሊያመልጥ አይችልም ምክንያቱም ሁሉም በየብሔሩ ተደራጅቷል ሁሉም በየብሔሩ ስለተደራጀ የኢትዮጵያ ሊላ አይችልም ሁሉም የየራሱን ቋጠሮ እዚያ ስለሰራ ስለዚህ ምንድን ነው ያደረጉት እዚያ ተሰባሰው ቢያደን የሚል ድርጅት ተመሰረተ በዚህ ነው በኋላ ነው ተገፍቶ ተገፍቶ እንደ ድርጅት ራሱን ያወጀው ማለት ነው ስሙን ለማጥፋት ፕሮፌሰር አስራትን ተጽዕኖ ለማቀጨጭ አማራ ሌላ ወኪል አለ ይሄው ለማለት ነው የተመሰረተው የሚል ሌላ እሱ እሱ ቢልም ነገሩ ራሱ ወቅቱ እንትን ሁኗዋል ሁሉም በየብሔሩ ህዷን ነው ምንም አማራጭ አልነበረም እንደዚ አይነት አሁን ነው የዛ የሚሉት የሄደን እንትኑ መጀመሪያ በረሃ ያለ ተደራጅቶ ቢሆን እንዳለው ይሄን ይከላከሉ ነበር ፕሮፌሰር አስራት አማራው ምስራቅ ኢትዮጵያ ላይ እየተመታ ሲሄድ አማራው ራሱን እንዲከላከል ድምፁ እንዲሰማ ተደራጀ ናዝሪት አካባቢ አማራው መደራጀት እንዳለበት ሲባል ነው ይሄኛው የተሯሯጠው አስቀድሞ መድ ሲገባ ግን ዝሮ ዝሮ አያመልጥም ምክንያቱም ሁሉም በየብሄሩ ስለሄደ ገና ከበረሃው እኮ ሞክረውታኒ ያሪድ ጥበቡ የጻፈው መጽሐፍ ላይ ተገሆነ ገና በረሃው ላይ እዚያ ሲገናኙ ሰባ ስምንት ነው ሰባ አካባቢ ሲገናኙ ህወሀቶች እኮ አቅደውታል ወደፊት ሂደን የአማራ ድርጅት ነው የሚሆነው ብለዋል ምክንያቱም ህዋሃቶች ከመጀመሪያው ራሳቸው የብሔር ድርጅት ሲሆኑ የሀፓንም ሳይቀር እናንተ የአማራ ናችሁ ኦነግ ደግሞ የወረ እያሉ ጨርሰውታን እኮ ስለዚህ ይህኛውም አያመልጥም ከንትኑ በህወሀት ፍላጎት አደል እየሆነ ያለው የአማራ ድርጅት ከመሆን አያመልጥም ነበር የ8ምስት ግምገማ አለ እሱ በተለይ በተለበያድግ ታሪክ ውስጥ ይነሳል ምንድን ነው ግምገማው ስለምን ነበረ ግምገማው ምንድነ የነበረው ህወሀት ወደ መሃል ኢትዮጵያ ከገባ በኋላ በዋነኛነት ንብረት የማጋዝ እንቅስቃሴ ነው የሰራው አጠቃላይ በመደርግም አመቻችቶ ጠበቀው በሶሻሊዝም ስም የኢትዮጵያን ህዝብ ሀብት በአንድ ላይ ሰብስቦ ጠበቃቸው የኢትዮጵያን ህዝ ሀብት ሶሻሊዝም በሚል ሰብስቦ ጠበቀው ለህወሀት ልክ ህወሀት ይህን የማጋዝ እንቅስቃሴ ነው ሲሰራ የነበረው የመጀመሪያው ሲሰራ የነበረው እንደ ድርጅት ነው እንደግል አደለም ወደ ህወሀት ካዝና ነው ሁሉም የሚገባ የነበረው እና በዚህ መካከል ግለሰቦች ህወሀት ወደ ካዝናው ሲያገባ እዛው የህወሀት አባሎች የሆኑ አንዳንዶች እየመነቸፉ ወደ ግላቸው ይወሽዳሉ የተወሰነ አጋጣሚዎች ይወስዳሉ። ይሄ ይሰማኒ ይህን ለማቆም ሲባል ግለኝነት በውስጣችን እየተፈጠረ ነው የሚል ህወሀቶች ነው አጀንዳውን ያመጡትኝ ስለዚህ በህወሀት ግምገማው ሲደረግ ግዴታ በሄደንም ይደረግ ተባለ በሆደድም ተደረገ ግን ዋነኛው እዚህ ላይ የንብረት ዘረባው ላይ ያለው ሆደድም አደለም ማንነው ስሙ ሂደንም አደለም እብን ህወሀትም አባላቱ አልነካም አብዛኛው አባላቱ ማለት ነው በመሰረቱ ድርጅታዊ ነው የተደራጀ ነው ንብረቱን ይሄ በሶሻሊዝም ስም የነበረውን የሀገሪቱን ሀብት ወደ ህወሀት ካዝና የማስገባት የህወሀት የተደራጀ ነው ነበረው የነበረው እና ለባናት ልጇን አታምንም አይነት ነው ግምገማው አላመናቸው ህታች ያሉት በዚህ አይነት ከሂደንም ሆና ከሆደድም ይኖራን ግምገማ ይደረግ የሚል ህወሀት አጀንዳ ንትን ያደርጋኒ አጀንዳ ይቀይሳኒ ይህን አጀንዳ መነሻ አድርጎ በየድርጅቱ ግምገማ ይደረጋን በየድርጅቱ ግምገማ ሲደረግ የእኛ የይህደን ደሴ ላይ ነው የተደረገው አብዛ መድረኩን የሚመራው ታምራትና ግራ ቀኝ ደግሞ አዲሱና በረከት አሉ ተሰብሳቢው ወደ አንድ ሺህ የሚጠጋ ከተለያየ መጣ ነው የነበረው እና በዚህ ስብሰባ ላይ አጀንዳው ሲወርድ አጀንዳውን እኛ ገለበጥ ነው ማለት ተሳታፊው አጀንዳውን ታምራ ሲያወርደው እኛ ገለበጥ ነው የለም ግለኝነት በእኛ የለም ግለኝነት ያለው በህወሀት ነው አንደኛ ሁሉንም የስልጣን መካከል የህወሀት አባሎች ተሰግስገውበታል ብቻቸው ነው የተሰገሰጉበት ተሰክስገው ደግሞ ዋነኛው የሚሰሩት ሀፍት ወደ አንድ አካባቢ የሀገሪቱን ሀፍት ንብረት ወደ አንድ አካባቢ ነው እየገፉት ያሉት የሚል ጥያቄ እናነሳለን ሀሳብ ጭምር ይነሳን በዚህ ጊዜ ታምራት መረኩን ሲመራዊ የነበረ እናንተ ከምድረ ትምክተኛና ነፍጠኛ ጋር እየዋላችሁ ስንት ዋጋ የተከፈለበትን ትግል ጥቁር ጥላሸት ዘራችሁበት የሚል ያቀርባኒ በእኛ ላይ ማለት ነው በዚህ ጊዜ አንዳርጋቸው ጽዬ ነበረ እሱ ጣልቃ ነኝ ማለት እንግዲህ ይኛው ትክክል ናቸው ከሚል ነው አንዳርጋቸው ሀሳቡን በተደራጀ እንደት ያቀረበው እናንተ ለህዝብ ቃል የገባችሁለትን ስራ እየሰራችሁ አይደለም የምትውሉትኝ ቤት ቃ መኪና መኪና ስታማርጡ። ወደ እና ስትሉ እንጂ እውነተኛ ለህዝብ ስራ እየሰራችሁ አይደለም የሚል ሐሳብ ያቀርባል አሁን ለአንዳርጋቸው ታምራት መልስ ሊሰጥ የፈለገው እኔ ስራ ሰራሁ ለመባል መርካቶ በርበር የተራ መገኘት የለብኝም የሚል የሰጠው ስለዚህ ምንድን ነው የዛን ጊዜ ግምገማው በዋነኛነት ህውሃቶች ልክ ይሄ እንትን እያሉትን የአገሪቱን ሀብት ወደ እንደሱ ካዝና ያስገቡ ግን ደግሞ አባላቸውን አላመኑትም እነዚህ አጋር ድርጅቶቻቸውን አላመኑ ወደ ግል እየወሰዱት ነው ከሚል ስጋት የመጣ ነው እና ዘረፋው የነበረው ምንድን ነው መጀመሪያ እንደ ድርጅት ነው የሄዱበትኝ ህወሀቶች እንደ ድርጅት የተወሰነ አመት ሄዱበት ከዛ በኋላ ነው ደግሞ ወደ ግል ሄዱት እንደ ድርጅት የሚበቃቸውን ያህል ካሰባሰቡ በኋላ ከዛ በኋላ እንደ ግል ደግሞ መዝረፍ ጀመሩ እንደ ግል ሲዘርፉ ነው ይሄ ታድሶ የሚል በኋላ እንመጣበታለን ከኢትዮ ኤርትራ ጦርነት አንዱ ያጣላቸው እንደ መንሲ ጦርነቱን ቢያስቀምጡም ዋነኛው ግን በክርክሩ ሲያቀርቡት የነበረው አንተ ከፍተኛ እስካናዎች አሉ አንተ እዚህ ያለ ሆቴል ወንድምህ ገዝቷኒኝ አንተኛው እንደዚህ ነህ የሀፍትንትን መሆናቸውን ያሳይሃኒ ይህኛው ተፈጥሯን የሚሉ ስለዚህ ዘረፋው ምንድን ነው ከመጀመሪያው መጀመሪያ እንደ ድርጅት ሄዱበትኝ በኋላ ደግሞ እንደ ግል ነው ይሄዱበት የይሳት ቀን በሂውስተን ቴክሳስ ቅዳሜ ኖቨምበር 17 ከ6 ፒኤም ጀምሮ ድምፃዊ መሐሪ ደገፋና ሙዚቀኛ ሰለሞን ካሳይ ዕለቱን ያደምቁታል ጋዜጠኛ ካሳውን ይልማና ጋዜጠኛ በፍቃዱ ሞረዳ እንግዶቻችን ናቸው ይሳትን ላለፉት ስምንት ዓመታት የጀርባ አጥንት በመሆን የተለያዩ አስተዋጽኦ ላደረጉ በሂውስተንና አካባቢው ለሚኖሩ ኢትዮጵያውያን ልዩ የእውቅና ሥነ ሥርዓት በኢሳት ኦፕሬሽን ሥራ አስኪያጅ አቶ ግሩም ይልማ ይካሄዳል የመግቢያ ዋጋ ምግብና መጠጥን ጨምሮ 25 ዶላር ብቻ ቦታ ግራንድ አፌርስ ባልሩም 9819 ቢሶኔት ስትሪት ሂውስተን ቴክሳስ 77036 ቅዳሜ ኖቨምበር 17 በይሳት ቀን አይቀርም ለበለጠ መረጃ 7 713 545 6731 ይዳውሉ ይህ እንግዲህ በ85 8 ግምገማ ነው ድርጅቱ ሀገር ከመምራት ወደ ዘረፋ ተሄዷል ነው የሚሉኝ ዘረፋውን በደምሳሳው ዘረፋ ከማለት ምንድን ነው ለምሳሌ ወደ ትግራይ ኖ ተወሰደ የሚባለው ምን ተወሰደ ወደ ትግራይ እንግዲህ ምንድን ነው ስትል በመሰረቱ ያገሪቱን ስልጣን መቶ በመቶ ይዘውታኒ ከእያንዳንዱ እንትን ጀምሮ በዚህ ስልጣኑን ሲይዙ በእጃቸው የገባውን ነገር በመሰረቱ ወደ ድርጅታቸው ካዝነ ነው ያገቡት ሁሉንም አይነት ማለት ይቻላል በእጃቸው የገባ ነገር በዛን ጊዜ በተለያየ በጦርነቱ ምክንያት ከተለያየ የሚገኝ ገንዘብ በደርግ ይሄ የወጣቶች የአይሴማ የምናምን የሚባሉ ድርጅቶች የነበሩትን ሁሉም ማለት ይቻላል ሙሉ በሙሉ እንትን ሲሉት ይህን ሀብት ወደ ራሳቸው ነው ያስገቡትኝ አንዱ ይሄ ነው በንትናቸው ላይ ምክንያቱ ደግሞ ምንድን ነው የትምህርት ቤት ወንበር ድረስ አልቀረም ጀነሬተሮች የህክምና መሳሪያዎች በየጊዜው እኮ እንትን ግጭት እኮ የተነሳው ገና ልክ ወደ አማራ መሬት ሲገባ ነው ከተማዎች ላይ እየተነሳ የነበረው እነዚህ ሁሉ ተደማምረው ነው መነሻቸው ደግሞ ተበድለናን ተበድለናን የሚል እንትና የነበራቸው ከዚህ የተነሳ የሆነ ነገር ያገኙትን ነገር ወደ ካዝናቸው የማስገባት እንትና የነበረው የትም አካባቢ ላይ የሚታይ የነበረው ይህ ነው እንግዲህ በዛን ጊዜ ቀደም ሲል እንዳነሳሁትኝ ልክ ሁሉ ነገር ደግሞ በህዝቡ ሳይሆን በመንግስት ነው የመንግስት ስለሆነ ይህን የመንግስት እንደ ሽፋን እየተጠቀሙ እንደዛ ነው እንትን ሲያደርጉት የነበረው። ቀጥታ ወደ ሻቢያና ህዋት ግንኙነት እንሄድ መንግስት ከመሆን በፊት ኤርትራን ከመገንጠል በፊት ህዋት ሻቢያ ተላላኪ እንደነበረ ይነሳል መንግስት ከተኮነ በኋላ ግን ህወት ጡንቻ እያመጣ ሲመጣ ከሻቢያ ጋር መቃረን ተጀመረ በዋናነት ሀብት ወደ ኤርትራ ይጋዝ ነበር ያን ግን ያን ሀብት ህወት ለራሱ የማድረግ ፍላጎት ሲነሳ የሀሳብ ሲመጣ ከሻቢያ ጋር ግጭት ተጀመረ የጦርነቱ መነሻ ያ ነው እንጂ ባድመ ወይም የመሬት ጉዳይ አይደለም ብለው የሚከራከሩ ሰዎች አሉ ምንድን ነው የኢትዮጵያና የኤርትራ ጦርነት ምክንያት እንግዲህ ምንድን ነው የመጀመሪያ ግንኙነታቸው ላይ አጠቃላይ ደህና ሁኖ ግን በመሀል ይጣላሉ እንደገና ደግሞ የደርግ መኖር አንድ ያደርጋቸዋን ዝንብለ በንትን ስታየው አንድ ሰሞን ይኮራርፋሉ እንደገና ደግሞ ይስተካከላል ምክንያቱም ከፊታቸው አንድ ትልቅ ደርግ የሚባል ሀይል ስለነበረ እንትናቸውን አቻችለው ነው የመጡት ቅራኔያቸው እንግዲህ የመጀመሪያው ቀደም ሲል እንዳነሳሁት ህወሀት ሲመሰረት ሻቢያ የከፈለው ዋጋ ቀላል አደለም መሪዎቹን ከመስጠት ጀምሮ ከማሰልጠን ከማስታጠቅ የትግሉ አምባ የመስጠት ቁስለኞችን የውጭን ግንኙነት የማስተካከል የውጭን ግንኙነት እርዳታውን ሁሉ ይህን ሁሉ በር ከፍቶላቸዋ በዚህ ጊዜ እነሱም በደንብ ያዳምጡት ነበረ እንደገና ህወሀትም ለሻቢያ ያደረገው ነገር አለ ታጋዮቹን ምልምል ወታደሮቹን ለሻቢያ ህደው ወደ ሻቢያ እንዲዋጉ ብርገዶችን አደራጅቶ የቀይ ኮከብ ዘመቻ ሻቢያ እንዳይጠፋ ያደረገው እገዛ አድርጓኒ ተመልከት ይሄ ተደጋግፈ ምክንያቱም የአንዱ መሮ ለአንዱ ነው በዚህ ያሉ መጨረሻ አካባቢ ላይ እንግዲህ ሻቢያ ወደ አብሮ ሲመጣ ልክ ቅድም ከነሳሁት ከመካናይዝዱ ጋር ተያይዞ የሎጂስቲክ ክፍሉም ወደ አብሮ ገብቷል የሎጂስቲክ ክፍሉ አብሮ ነው እንትን የሚለው ይቀራመታን የገሪቱን ሀብት እሱም በዚህ ጊዜ ሁለቱም ነው እንግዲህ ሁለቱ ነው የሚቀናቀኑት እኮ ሻቢያና ህወሀትን የሚቀናቀኑ ሻቢያ ነው በሀብት ዘረፋው ላይ ምክንያቱም ሻቢያዎች ከህወሀት በብዙ መንገድ ይልቃሉ ብቃቱ አሉ ልክ በዚህ ጊዜ ህወሀት ቅናት እያደረበት መጣ እንደገና ደግሞ ህጋዊ ሽፋኑ ደግሞ የህዋሃት ስለሆነ ሻቢያም ቅናት እያደረበት መጣ መጨረሻ ላይ ዋነኛው የተጣሉበት መንገድ በኢትዮጵያ ቋት ነው የተጣሉት የኢትዮጵያን ቋት ሲሻሙ ሻቢያ ብዙ ወሰደ አንተ ብዙ እየወሰርህ ነው የሚል ነው ሌላ ምንም አጀንዳ የላቸው ይህ ባድሜ ምናምን የሚሉት ምንም ምንትን አይደለም በኋላ ስበብ ለግጭቱ ስበብ ነው እንጂ ወደዛ አይደለም የነበረው ዋነኛው የግጭታቸው እንትን በኢትዮጵያ ቋት ላይ ነው እንትናቸው የነበረው ሽሚያ ላይ ነው የነበረው ምክንያቱም እነዛኞቹን በጣም ፈጠኑ አይተከ ቡናውን በከፍተኛ ጤፉን ባርዛፉን የወስዱታን ይህኛው በውድድር ሻቢያ እየበለጠ መጣ ስለዚህ ያለው አማራጭ ትንኮሳዎች እየተፈጠሩ ሆዱ ሻቢያ ደግሞ በፈለገው መንገድ ሊሄድ ሲል ደግሞ ይህኛው እንቅፋት እየሄደ መጣ ለምሳሌ መጀመሪያ ድርድር ሲያደርጉ እኮ ምንም ሌላው ኢትዮጵያ አውቅም የገብሩ መጽሐፍ ላይ ከሆነ የሚጨርሱት ስለ ኢትዮጵያ ጉዳይ ቢያደን አያውቅም ኦደድ አያውቅም የደቡብ ማውቅም ህወሀትና ሻቢያ ብቻ ናቸው ያን ሁሉ የሚጨርሱት የነበረው መጨረሻ ላይ ሁለቱ ሊግባቡ አልቻሉ በዚህ ጊዜ ሻቢያ በደመነብስ ባድሜ ላይ ግጭት ይፈጥራል በደመነብስ ነው እንጂ አስቦ ኢትዮጵያን ለመውረር አደለም ኢትዮጵያን ለመውረር አለመሆኑን የምታየው የተወሰነሽ ባድሜ አካባቢ ከያዘ በኋላ አልገፋም ዝም አለ ተገዶ እንትን የኢትዮጵያ ፓርላማ ላይ ሀይልህን አስወጣ ሲባል ፓርላማ ውሳኔ ሲወስን በተወሰኑ በዛላም በሳም በቡሬም እንቅስቃሴ ጀመረ እንቅስቃሴው ወደ ውስጥ ሰርጎ ለመግባት ሳይሆን ለማስገደድ አስገድዶ ፍላጎትን ለማስፈጸም ነው እንጅንትን አይደለም ሰፊ አደለም የነበረው ከዛ በኋላ ኢትዮጵያ ውስጥ ያለው እንቅስቃሴ ያን አጋጣሚ ተጠቅሞ እንዳለ ከጫፍ እስከ ጫፍ ሲነሳሳ እየከረረ እየከረረ ሻቢያም የተወሰነ መሬት ይዞ መከላከል ጀመረ አሁን እንግዲህ የምታየው ነገር የሻቢያ ፍላጎት ጦርነት አይደለም ዋነኛው የሻቢያ የፈለገው ምንድን ነው የተወሰነ ህወሀቶችን አስፈራርቶ በዚህ አጋጣሚ እንትኑ እንዲለቀቅለት ነው ምክንያቱም የነበረው ፍላጎት በአጭር ጊዜ ኤርትራን ሲንጋፖር ማድረግ ነው የነበረው ማበልፀግ ትልቅ ኤርትራ ማድረግ ይህን ደግሞ የሚያደርገው የሚያቅደው በኢትዮጵያ ሀፍት ነው በራሱ ሪሶርስ አይደለም በራሱ ሪሶርስ እንደማያድግ ያውቃታል። ስለዚህ በመሀል ባለው ሪሶርስ ነው ለማደግ እቅድ እያወጣ የነበረው ይህን ሲያጣ ነው እንግዲህ ጦርነቱ እንትን ያለው እንጂ በመሰረቱ የመሬት እንትን አይደለም መሬቱ አሁን የሚባለው በመሰረቱ ባድሜ አካባቢ አብዛኛው የትግራይ መስተዳደር ነው ሲያስተዳድር የነበረው ሰፋሪዎቹ ግን ኤርትራዋኖች ናቸው ኤርትራዋኖቹም አሉበት ትግራይ አሉበት ብዙ ምንትን አይሰጥም ለዚህ የሚያበቃ አይደለም ሁሉም አካባቢ ያለው ለጦርነት የሚያበቃ አይደለም ግን ዙሮ ዙሮ ግጭት ሲደረግ በመሬት ላይ ስለሆነ እንደ ስበብ እዛ መሬት ላይ ተደረገ ዋነኛው የግጭታቸው መንሲ በኢትዮጵያ ቋት ነው የተጣሉት ሁለቱ እርስ በወቅቱ ጦርነቱ ሲነሳ የጦር አዛዥ ነበሩ አሁን የሚሉኝን እያወቁ ነው ጦርነት ውስጥ የገቡት ይህን በደንብ እንትን አንለውም ማለት አሁን በሚልህ አጠቃላይ ኢኮኖሚውን እንትን መሆኑ ይታወቃኒ ግን ጦርነቱ መነሳቱ ተፈላጊ ነው ትላለህ ምክንያቱም ሁለት ያበጠ ሀይል አለ አንዱ መተንፈስ አለበት አይተ ስለዚህ አንዱ ይሄ ነው ሁለተኛ ደግሞ ኢትዮጵያን ሁለት ነጭ ጅብ ከሚግጣት አንዱ ነጭ ጅብ ቢበላትም ትላለህ ምክንያቱም ሁለቱ ነው እንትን ያሰብስፈው ሌላው ተዘርግቶ እያለ እነሱ ሁለት ነው ሲያደርጉት የነበረው ስለዚህ በጊዜው ጦርነቱ ሲያደርጉ በጦርነቱ የተከሰቱ ስሜት የሚቀሰቅሱ ሁኔታዎች ነበሩ አንደኛ የኢትዮጵያን መሬት ሻቢያ ያዘው ሁለተኛ አይተ ከሆነ መቀሌ ላይ የተፈጸመ ህፃናቶች ላይ እሱ ትምህርት ቤት ላይ አይደር ትምህርት ቤት ላይ የተፈጸመ ዝሮ ዝሮ ሻቢያ በግልጽ ትንኮሳውን ጀምሯል ስለዚህ ይህን ኃይል አንዱ መለየት ነበረበትኝ ውጊያው ተወደደም ተጠላም ያነው ውጊያ አስፈላጊ ሆኖ ይመጣም ማለት ነው ምክንያቱም ሁለት ሀይሎች እድሜ ልክ እንደዚያ ብለው አይኖርም ነበር ግዴታ አንዱ ሀይሉን ማወቅ አለበት ጦርነቱ ውስጥ ተገባ ጦርነቱና ኪሳራው በተለይ የሞቱት የኢትዮጵያ ወታደሮች በአግባቡም አልተቀበሩ ቁጥራቸውም እንዲታወቅም ክብርም እንዲያገኙ አልተደረገም ውጤቱን ስቲ መረጃውን በእርሶ በኩል ያለውን ይስጡ እንግዲህ ጦርነቱ ላይ ምንድን የሆነው ህዝባዊ ግንባር ወይም ሻቢያ ከመጀመሪያው ዝግጅት አድርጓል ከመጀመሪያው የጦር ኃይሉን ወደ መቶ የሚጠጋ ነው ወደ የሚጠጋ ተዋጊ አለው በየዙር የሚያሰለጥነው ለምሳሌ ነው ወደ በለው አንዱ ከመጀመሪያው እነሱ ተዘጋጅተው ያሰለጥናሉ ይሄ ነው አንዱ ሁለተኛ የዚህ ያለው ግን በዚህ ትኩረት አልሰጠም በዚህ ያለው ንብረት ዘረፋ ነው ትኩረት የነበረው ምክንያቱም ላይ የሚወስነው አካል ንብረት የሚያግዝ የማጋዝ እንጂ አገሪቱን የሚከላከል ጦር ሲያዘጋጅ አደለም የነበረው የኢትዮጵያ ጦር ከአባ እስከ ነው የነበረው ተመልከት ከመጀመሪያው አንድ ስተቱ ልክ ጦርነቱ በድንገት ነው ለኢትዮጵያ ድንገተኛ ነው የነበረው በሶስቱም ግንባሮች ላይ ተንደርድሮ ሻቢያ ሲቆጣጠረው የኢትዮጵያ ጦር ወደ እነዚህ ግንባሮች ነው የተነቃነቀው ወደ እነዚህ ግንባሮችም ይሄ ጦር ሊመክተው ስላልቻለ ምንሻው ነው በብዛት የመጣው ይህ ምንሻው በየቦታው ያለው አላደል እሱ ሀይል ቤት ንብረቱን ሞፈሩን ሰቅሎ ነው መጥቶ ምንሻው ትንሽ ጦሩ ትን ያደረገው ከዛ በኋላ ነው ወጣቱ ሰልጥኖ የስድስት ወር ስልጠና ሰ- እንትን ያደረገው ስለዚህ አሁን አንድ ጦርነት ስታደርግ ይነስብ ይምዛም ጥሩ ወታደር ለማድረግ ከሶስት ዓመት እስከ አምስት ዓመት መዘጋጀት ይጠይቃል እንጂ የስድስት ወር የሶስት ወር አደለም ወታደር ተመልከት ክፍተቱ እነሱ ግን በደንብ ተደራጅተውበት ነበር ይህን አርገን መጀመሪያ ወደ ውጋው ስንገባ የተወሰኑ ቦታዎች ለመያዝ ስንሞክር የተራራው ውጋዎች ላይ ታጠፈ መሄድ አልቻለም አሁን ሰው አውቆም እንጂ ገዛ ገብረ ስላሴ በቦጭ አጓር በዚህ በዛላ አንበሳም የተወሰኑ ቦታዎች ላይ ሙከራ ስናደረግ የተራራ ውጊያ ላይ ተጠናክሮ ይዞ ዝማለ ሻቢያ በዚህ ላይ ፕሳዳ ደረሰብን ከዚያ በኋላ ምንድ ነው የተደረገው የበላይኛው አመራር አደጋውን ካየ በኋላ ቁጭ ብሎ ተወያየና ኃይላችን የተወሰነ አምስት ክፍለ ጦሮች ተሰባስቦ ባድሜ ያለውን ኃይል ተመታ ባድሜን ተቆጣጠር ነው ባድሜን ስንቆጣጠረው እርግጥ በንጽጽር የእኛ ኪሳራ ይበዛ ነኝ ምክንያቱም እኛ አጥቂነን እሱ መሬት ውስጥ ነው ያለው በመሬት ውስጥ ያለን ጥላት ነው ማጥቃት የተጀመረው እንደገና ደግሞ በዝግጅትም እሱ ሰፊ ዝግጅት አርጓል የእኛ ቀደም ሲል እንደነገርሁ ተዋጊው የስድስት ወር ሰልጣኝ ነው እና ከቤቱ የመጣ ምንሻ ነው በዚህ የተነሳ ባድሜን ያዝነ ባድሜን ይዘን ፖለቲካዊ የበላይነቱን ብናገኝም ኪሳራ ገጥሞና ግን እዛ ላይ እንዳለነ ባድሜ ላይ ከያዝነ በኋላ ሙሉ በሙሉ ከመረብ ሳንጠርገው የበላይ ወታደራዊ አዛዦቹ ቸኮሉና በጦረና ውጊያ እንትን ለማረብ ፈለጉ የጦረና ውጊያ ምንድን ነው በጦረና ካጠቃ ወደ ኤርትራ ደጋው ተወጣና አጠቃላይ ሀይሉን ታዛባዋለህ የሚል ብን የመጀመሪያ ውጊያ አስማራንም ኤርትራን የመያዝ ነው እኮ የነበረው ፍላጎቱ ኤርትራን ይዘህ አንተ የምትፈልገው መንግስት መመስረት ነው የነበረው በቃ የኢህአደጋ አመራሩ እንደዚያ እንደዛ ኮ የመጀመሪያው እኮ ኤርትራን የመያዝነው ውጊያው የነበረው እና ከዛ ምንድን ነው የሆነው ባድሜን ከያዝ በኋላ ተቻኩለው ጦረና ላይ ውጊያው ይከፈታል የጦረና ውጊያ ሲደረግ ምንድን የገጠመው ልክ ጦረና የወገን ማጥቃት ላይ የህዝባዊ ግንባር በዛ እንደምናጠቃ ተዘጋጅቶ ጠበቀ ከቀኝ ከግራ ከፊት በደንብ ከባድ መሳሪያውን አድርጎ የወገን ኃይል ሲያጠቃ እዛ ላይ እንዳለ እንደው ዶጋመድ አደረገው የወገን ሀይል የወገን ኃይል እንኳን ሊያጠቃ መከላከል ተስኖትኝ ቀጣል ተበልከት እንግዲህ እዚህ ላይ ኪሳራው ከፍተኛ ሆነ የኢትዮጵያ ልክ ያም እንትኑ አቆም ማጥቃቱ አቆመ በጦረና ወደ ኤርትራ እናጠቃለን የሚባለው የማይቻል መሆኑን እዛ ላይ አሳየ የኢትዮጵያ ጦረት እዛ ላይ ቀጣለ ልክ ሻቢያ እዚያ ላይ ቀጥ ሲያደረግ ባድሜ እንዲነጥቀ ተመልሶ መጣ ለመንጠቅ ማለት ነው አቆም ነው በባዴም የመጣውን አቆም ነው እዛ ላይ እንደገና አስተካክለን መጨረሻ ላይ ወደ ራሳችን ማየት ጀመርና በዚህ ጊዜ የቀድሞ ጦር ጥሪ ተደረገላቸው እነጀነራል ተስፋና ተስፋይና እደ በሀይሉ ክንዴ እነዚህ በጣም ልምድ ያላቸው ገና ከሻቢያ ጀምረው መቶ አለቃ ሁኑ እየተዋጉ ያደጉ በጣም በኋላ ጀነራል ያደረሱ እነሱና ሌሎችም የቀድሞ ጦር ጥሪ ተደረገ ምክንያቱም ታይተዋን ማለት ነው የባድመን ጉዳይ ሲያነሱ አንድ ነገር ትዛለኝ ጠቅላይ ሚኒስትሩ አብይ አህመድ ከኤርትራ ጋር ያለውን ግንኙነት ባድመ መሬት ሊሰጥ ነው በተባለበት ወቅት ተቃውሞ ነበረባቸው እንዴት ያውሉ ሰው አልቆ መሬት ይሰጣል የትግራይ ህዝብ የአካባቢው ነዋሪን ያላማከረ ውሳኔ ነው የሚል ሰልፍ ሁሉ ተወጥቷል እንደምናስታውሰው ለዛ ምላሽ ሲሰጡ በሰው ማለቅ ከሆነ ባሬንቱ ነው ብዙ ሰው ወታደር የሞተብን እና ባሬንቱ ሚኛ ነው ማለት ነው ወይ ባድመንማ ተራምደን ነው ያለፍ ነው ይላሉ ትክክለኛ መረጃ ነው ተራምዳችሁን ያለፋችሁት የኢትዮጵያ ህዝብ አይንና ጆሮ በመሆን ስምንት ዓመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥን ና ሬዲዮ በኢትዮጵያ ህጋዊ መስፈርቶቹን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል በሀገራችን በመጣው ፈጣን ለውጥ ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምንጊዜውን በላይ የእናንተ ድጋፍ ያስፈልገናል በኢትዮጵያ ህዝብ ያለሰልሰት ጥረትና ድጋፍ አገልግሎትን እያሰፋ እያጠናከረ እዚህ የደረሰው ይሳት ዛሬም ከጎንቶ ዘንድ? ድጋፋችሁን ይሻል ስምንት ዓመታት ዘልቀናል ምራፍ አንድ እንጨርሰን ሁለተኛው ምራፍ ላይ እንገኛለን ይበልጥ ድጋፋችሁን እንሻለን የአዲስ አበባው የይሳት ዋና ጽፈት ቤት ካሳንቺስ ባምቢስ ሱፐር ማርኬት አጠገብ አፍ ወርቅ ላይ እንገኛለን ሰፖርት ይሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ ይሳት የኢትዮጵያን ህዝብ በክብር እያገለገለ ጉዞውን ይቀጥላል አብራችሁ ምንድን የሆነው መጀመሪያ እንትኑ ላይ ባድሜ ይሰጥ ሲባል አጠቃላይ ከላይ ከመንግስት ይሰጥ ተብሎ ተወስኗኔ ነኝ ይሄ ግልጽ ነው ይሰጥ ብሎ ምንኛም ታጅ ሰራዊቱን ስናዋይ ይሰጥ የተወሰነ ውሳኔ ተግባራዊ ይደረግ ተብሎ ነበረ ግን ሰራዊቱ ቢያለ የትግራይ ህዝብ በዚህ ላይ በፍጹም አለ እንደገና ነገሩ እንዲቆም ተደርጓል ውጋው ግን ምንድን ነው የሆነው የመጨረሻ ውጊያ ላይ የመጨረሻ ውጊያ አጠቃላይ እስከ ባራንቱ ስንሄድ እኛ በተሻለ ቁመና ዝግጅት አድገናን የኃይል ሚዛኑ ወደ እኛ እንትን ብሏል ሽፍት አድርጓኔ የኃይል ሚዛኑ ወደ እኛ ሽፍት ያደረገው መቸ ነው መሰለ ጦረና ላይ ከተመታን በኋላ ባድሜን ሊይዝ መጀመሪያ ሞከረ አቆም ነው ሁለተኛ ሰኔወር ላይ ዘጠና አንድ ወር ላይ በከፍተኛ ባድሜን ለመያዝ ሻቢያ ይመጣኔ በዚህ ወደ ሳምንት በጨረሰ ውጊያ ላይ አቆም ነው ፍላጎቱን ገደብ ነው ቢልቢል ቢያለው ከፍተኛ ኪሳር ያደረሰብን የተወሰነ ግራና አናቀኝም እኛ አጥቅተን ቦታዎች ያዝነ አሁን እንግዲህ የእኛ ኃይል እንትን እያለ ነው ከልምድ ተነስተን ስልጠናዎችም በጣም ኃይላችን አጠናከር ነው ልክ ካጠናከር በኋላ ወደ ባራንቱ ለማጥቃት ሲፈለግ ሁለት ልዩነት ተፈጠረ አንደኛው መሀል ለመሀል በዛላንበሳ እያጠቃን ወደ እርተነን የሚል አንድ ሀሳብ ተነሳ አንደኛው ሀሳብ ደግሞ የለም ይህን ባራንቱ ማጥቃት አለብን ማለት የባድሜን ጠራር ግን ወደዛ ንግባ የሚል ልዩነት የሆንና በባድሜ ናጥቃ የሚል የበላይነት ያዘ ልክ ባድሜ ስናጠቃ ምንድነው የሆነው የሻቢያ ስምንት ክፍለ ጦር የመከላከል ጊዞ ተቀምጧል የእኛ ሀያ ክፍለ ጦር ነው እና ይህን ምንድነው ያደረግነው ነው ከግራና ከቀይ ነው ማበል የለቀቅንበት ልክ እንደ ማበል ነው አጠልቅልቆት የገባው እና ያገኘውን ሀይል እየመታው ወደ ባራንቱ አቅጣጫ ሄደ በዚህ ጊዜ የእኛ የመስዋይትነት ደረጃው ዝቅተኛ ነው ምክንያቱም በመረጥ ነው መሬት በሳሳ አቅጣጫ ነው በላይ በላዩ ነው ጭራሽ አልሰጠ ነው በሙሉ ከፋፈት ነው አጠቃላይ እስከ ባራንቱ ድርስ ዘልቆኛ ሀይል ገባ ወደዚህ ደግሞ ብሽካ ሞልቅ የሚባል ወደ አረዛ አቅጣጫ ሙሉ በሙሉ ይሄን መስመሩን ተቆጣጠም ነው ይሄን ሁንትኑ የነበረው ስለዚህ በውጋው ሁደት ላይ መሳይትነት ቢገጥሙ ግን እንትኑ እዚህ ላይ የኛ ነው የበላይነት የነበረው በዚህ ጊዜ አሁን የመጨረሻ ውጋ ማለት ነው እንደዚህ ነው የነበረው እንትኑ ተራምደውን አለፍ ነው የሚያስብል ደረጃ አይ እንደዛ አይደለም ሱማ ልክ ምሽግ ያለውን ሀይል እየጨፈለቅ ነው እየመታ ነው ነው እንጂ ዝም ተረማ የምታልፍበት ነገር አይደለም አገላለጹ የተለያየንትን ሊሆን ይችላል ግን የተከፈለ ተከፍሎ ውጋው ግን በተሻለ ዝግጅት ከላይ እስከታች የተሻለ ተዋጊያችን አዘጋጀን የተኩስ አመራ ላይ በደንብ ህድነበትኝ የተሻለ ቅድ ስለነበረ በዚህ በላይ በላይ ፋታ አላገኘ ነው ምክንያቱም ቅድም እንዳልሁ እኛ ወደ ሀያ ክፍለ ጦር ነው የለቀቅነበት ማበል ነው የለቀቅነበት እሱ ደግሞ ስምንት ክፍለ ጦር ተዘርግቶ ነው ምን ሊቆጣጠረው አልቻለም ከጀርባው እየገባን ነው በላይ በላይ እያጠቃ ነው ይሄ ነው ስለዚህ ምቱን መቋቋም አልቻለም በተሻለ የእኛ የተሻለ ቁመና ይዘን የመገኘትና የሀይል የበላይነቱ ወደ እኛ ሽፍት አደረገ ምክንያቱም ኤርትራ ያን ጦር ሊሸከም የሚችል ኢኮኖሚና ወጣት የለም ይሄ ግን ከፍተኛ ኢኮኖሚና የወጣት ኃይል ተገኘ በኛ ከዛ ልምድ ወሰድ ሁለት ዓመት አደለ በጦርነት የቆየ ነው የእኛ ኃይል በአጭር ጊዜ ከልምዱ የተነሳ ያን ስራ ነው የሰራ ነው ማለት ነው ቅድም የጠቀሱት ነገር አለ የኢትዮጵያ ጦር ሰራዊት ጠራን ኢትዮጵያ ጦር ሰራዊት የደርግ ሰራዊት በሚል ብቻ በዛ ምክንያት እንዲበተን ተደርጓል ለኢትዮጵያ ብዙ መስዋዕትነት የከፈለ የሶማሌን ጦር በድል የተወጣ ማራ ድል ማንም አይረሳውም ይህንን ዳር ድንበር ያስከበረ ጦር ሻቢያንም ኤርትራ ወያኔንም ሲዋጋ ኢትዮጵያን ዳር ድንበር ለማስከበር ነው የጦር ሰራዊት ተበትኖ ነበር ከኤርትራ ጋር ድጋሚ ጦርነት ሲኖር ግን ተጠራ እንዴት ነበር ጥሪው እንግዲህ ከመጀመሪያውም አንዱ መበተኑ ሀገራዊ አመለካከት ካለመኖር ነው ምክንያቱም እንደ ጥላት ያነ ጦር እንዳለው የኢትዮጵያ ጦር ነው ኢትዮጵያ ወጪ አውጥታበታለች ኢትዮጵያ ስትወረር በችግር ጊዜ የደረሰ ና ልምድ ያለው ጦር የነበረ ነው ስለዚህ ወደ ስልጣን የመጣው ኃይል አገራዊ እይታ ስለለለው ነው አንዱ ለመፍራሱ ምክንያት የሆኑ ወደ ስልጣን የመጣው ኃይል ታርጌቱ ምንድን ነው ሙሉ በሙሉ ሰራዊቱን መዋቅሩን የነበረውን መዋቅር አፍርሶ እንደ አዲስ የራሱን መትከል ነው አላማው ያንነ ያደረገው አሁን ጦሩ ብቻ ሳይሆን ሁሉ ተቋሞች ፈርሰዋል ከዚህ የተነሳ በዚህ ያን ኃይል ፈረሰ በኢትዮ ኤርትራ ጦርነት ግን የመጀመሪያው ውጊያ አደጋ ታየ በመጀመሪያው ውጋ ላይ ዛላንበሳ ላይ የኢትዮጵያ አጥቂ ታጠፈ በተለያየ ቦታ ያን ሀይል ካልተገኘ እንትን የለም ስለዚህ ግድ አለ አገራዊ ሀይሉን አሰባስበህ እነዚህን ደግሞ ልምድ አላቸው አብዛኞቹ ራሽያ ናቸው መኮንኖቹ ከውጭ የምታገኘውን የጦር መሳሪያ እነዚህ ካላሰለጠኑ መሄድ ከዚህ የተነሳ ሁኔታው አስገድዶት ነው እነሱን ጥሪ ያደረገ ሁኔታው አስገደደው ሁኔታው ሲያስገድደው ብን በውግ አቅድ እኮ ተሳትፈዋል በውግ አቅድ በእያንዳንዱንትን ላይ እነዚያ ጀነራሎቹ ልምድ ያላቸው ጦሩን እየዞሩ ቁጭ ብለው አሰልጥነዋል አሰላለፍ በተመለከተ የሻቢያን ስልት የጀባን ስልት መነሻ እያደረጉ ሚናቸውን ተጫውተዋል ስለዚህ ተገደደ ስትገደድ ምንም የምትመርጠው ነገር የለም እና በዚህ ነው ሁኔታው አስገድዶት ነው እንትን ያደረገው መጀመሪያ ላይ ግን ከመነሻውም አገር አቀፍ አመለካከት የማየት እንትን አልነበራቸውም በዚህ ምክንያት ነው ያንን ሀይል ያመከኑት ጦርነቱ በኋላ ግን ይህንኑ የጠሩትን ጦር መልሰው በትነውታል ካለፈ ስህተታቸው እንደ ሀገራዊ ራይም ሊፈጥሩ አልቻሉም ይባላል እዛ ላይ እንዴት ነው የሞተውም የኢትዮጵያ ጦር ሰራዊት ተገቢውን ክብር አላገኘም በተለይ በጠቅላይ ሚኒስትሩ መለስ ዜናዊ ክብር ያላገኘ ኢትዮጵያ ወታደር ነው ይባላል የኢትዮ ኤርትራ ጦርነት እንግዲህ ምንድን ነው የተመለሰው የቀድሞ እንትን እንደገና ሌላ ሁኔታ ተፈጠረ ህወሀት ሲከፋፈል ያን ጦር በመሰብሰብ እና አቶ ትልቅ ሚና ነበራቸው የቀድሞውን ጦር በመሰብሰብ ልክ እነስየን የማውገዝ የመጣው ኃይል የማውገዝ አይነት አደረገው ተመልከት አሁን እነስዬ በዛን ጊዜ የሄደበት ርቀት ተገቢ ነው አገር ለመከላከል የአገር ሀብት ሁሉን መጠቀም አለብህ በኋላ የነስ እንትን ሲመታ እነስዬ የሰበሰቡት እነስዬ ያመጡት አድርገው ስላዩትኝ ያንን ኃይል ተገቢ ክብር ሳይሰጡትኝ እንትን አደረጉት አንድ የማነው ስሙን ማለት ነው ሁለተኛ የዝህኛውን የነበረውንም ቅነሳ ተደርጓ ቅነሳ የተወሰነ ለተሰዋው በትክክል ይድረስ አይድረስ የራሱን ቢኖርም ለመደገፍም ተሞክሯል ግን ተገቢ አይደለም የነበረው ተገቢ ድጋፍ አልተደረገለትም በዚህ ደረጃ ነው እንትኑ በጦርነቱ ውህደት ግን ምንድን ነው በጦርነቱ ያልተቀበሩ የሚለው ተገደን ካልሆነ ተገደን ካልሆነ ቀብረናን እዚህ ላይ ማለት የተገደን ስል ነው አንዳንድ ጊዜ አንድ ተራራ ላይ ትዋጋ ትዋጋና የጥላትም ይወርቃል ያንተም ይወድቃል ለማንሳት ትቸገራለህ ሬሳው ለብዙ ጊዜ እዛ ለመቆየት ይገደዳል ለምሳሌ መጨረሻ ግን ውጊያ ስናደረግ ምንድ ያደረግነው ነው በመመሪያ ኤርትራ ውስጥ ሬሳ እንዳይቀር ወደ ኢትዮጵያ ምጥተን ነው የቀበር ነው እኔ አሁን አስታውሳለሁ በእኔ ክፍለ ጦር የተሰዉ ሰብስቤ ኢትዮጵያ መሬት ላይ ነው አንድ ቦታ ላይ ነው የቀበርኳቸው ልክ ሌሎቹም እንደዚህ ያድገዋል በመመሪያ አንድ ሬሳ ኤርትራ መሬት ላይ እንዳይቀር የሚል እንትን ሁኗ ነኝ እንግዲህ እዛ ግንባር ያለነው እኛ ስለሆነ ላይኞቹ ትእዛዝ ነው በዚህ መሰረት አድርገው ነዋ ምክንያቱም እዚህ ላይ ተገቢ ክብር መስጠት ለተሰውት እዛው እንዳለ ሰራዊቱም የሚያዩ ነገር አለ ከመጀመሪያውም የዚህ አይነት ልምድ ያለ ነገር ነው ተገደህ ግን እንዳልኸው እሱም አንድ ተራራ ይዛን አንተም አንድ ተራራ በመሃል በመሀል የፈሪ መሬት አለ በዚህ ላይ ሬሳውን ያየህን ትታደረጋለ ምክንያቱም እሱን ልታነሳ ስትል ሌላ ይጨመርብሃል ይሄ ነው እውነታው ጦርነቱ አለፈ የእና አቶ መለስና ስዬ ቡድን ፊት ለፊት ገጠመ ግምገማ ተባለ የህወት መሰንጠቅ በእርሶ እይታ ምን ይመስላል እንግዲህ የህወሀት መሰንጠቅ ዝሮ ዝሮ መነሻው አጠቃላይ ይሄ ኃይል ስልጣን ከያዘ በኋላ ወደ የግላቸው ሀብት መሰብሰብ ጀምረዋ ቀደም ስለ ወደ ድርጅት በተደራጀ ነበር መዝረፍ ሲፈጽሙ የነበረው በኋላ ግን ወደየግላቸው የግላቸው መህድ አንዱ ወደ የግላቸው ጀምረዋን ልክ በኋላ በክርክራቸው ሲነሳ እንግዲህ እንደ ስበብ የተነሳው እንደ ስበብ እነሱ ያነሱት የኢትዮ ጦርነት ነው የኢትዮ ኤርትራ ጦርነት የነስ የቡድን ማስከበር አለብን ሲል የነመለስ ደግሞ የለም ውጋው መቀጸል የለበትም እየተከላከል ነው ወደ ልማት እንሄድ የሚል ነገር አንስቷን በሚል ነው እንትን ይሉቱ ዙሮ ዙሮ ግን በመካከላቸው ምንድን ነው እየተከማቸ እየተከማቸ የሄደው ነገር በጋራ ሊያስቀጥላቸው አልቻለም ክፍተቱ በከፍተኛ እንትን ተፈጥሯዋ ነው ይሄ በተለያየ የሚሰሙት ሙስናው የተለያየ እያሉ ሲሄድ መጨረሻ ላይ መለስንም ሊያሰራ አልቻለም የሚል እነሱ በሌላ የመቀየር እንትን እያደርባቸው ሁዷል በተለይ መለስ በዚያች በውጊዋ ላይ ያሳየው አቋም መዋጋት ያለመፈለግና እነዚህ ሁሉ ተደማምረው መጨረሻ ላይ ልክ ወደ እንትኑ ሲሄዱ ወደ ልዩነቱ ሲሄዱ ምንድን ነው ገመናቸውን መዘራጣጠጥ ነው የጀመሩት ገመናቸውን ማውጣት ጀመረው አንደኛው ይህን ዘርፏን ይሄኛው ይህን ዘርፏን የትግራይ የበላይነት ይሄ ነበር ይሄን ያመጣው ቡድን ይሄ ነው ዲሞክራሲውን ያፍነው የሚል እርስ በርሳቸውን ትናለ በይዘታቸው ሁለቱም ምንም ልዩነት የላቸውም ይህ አሁን ከፍተኛ የሆነ የሀገር አጀንዳ ምናምን አይደለም እንትን ያደረጋቸው ልክ ከራሳቸው ጥቅምና ከስልጣናቸው ጋር ተያይዞ የመጣ ነው እንጂ ሰፊ የሆነ ለሀገር በመቆርቆር አይደለም ምክንያቱም መጀመሪያ ጥፋቱን እንትኑን ሲፈጽሙት ተደራቸው መጀመሪያ ነው የፈጸሙት መጀመሪያ አንድ ሆኖ ፈጽመውታኔ ልክ ጦርነቱ አካባቢ የተፈጠረች ክፍተት ይዘው ወደ ልዩነቱ ሲሄዱ ደግሞ ልዩነቱን ለማስረጥ የሞከሩት ገሌ በሙስና ገብቷን ቤተሰቦቹን አበልጽሟን ይህን አርጓን ይህን አርጓን ነው በዘረፋው ግን ወደ ቡድንም ሄደ ወደ ግል ሁላቸውም የሚስማሙበት የነበረ ነው ከዛ በኋላ ነው እንግዲህ እናቶ ስዬ የታሰሩት በሙስና ተብሎ ወድን እርስ ወደ ነበሩበት ድርጅት ወደ ኋላ ስንመለስ ቀደም አንስተዋል የ8ኒአምስቱን ግምገማ አቶ ታምራት ላይ ኔ አቶ ታምራት ላይ ኔ በሙስና ተብለው የታሰሩ የሀገሪቷ ጠቅላይ ሚኒስትር ነበሩ አሁን ተፈተው የሚናገሩት ነገር ግን ምንም ውስጥ እንዳልነበሩ ነው በይቅርታ ጠይቀዋል ግን ሙስናም አልፈጸምኩም አማራንም ደበደሉ አይደለም የሚናገሩት ያው ድርጅታቸው ይወክለዋል የተባለው ብሄራ አማራ ስለሚል በአዴን እና እሳቸው አሁን የሚሉት ነገር እውነት ነው እንዴት ያቸዋል አቶ ታምራት እንግዲህ እኔ እርግጠኛ መሆን አይቻልም የበለጠ እሳቸው ናቸው እንትን የሚሉ ግን በታምራት ላይ የተወሰደው እርምጃ የመለስን ተክለ ሰውነት ለማጉላት ነው የመለስን አላደለ መለስ እውነተኛ መሪ ነው የሚል ነገር ለማስያዝ ነው ዝም ብለህ በእንትኑ ስታዩ እንጂ ከታምራት በላይ ህወሀቶች በከፍተኛ ዘረፋ ገብተዋል በኋላ ነው እንትኑ ተመሳሳይ ነው ህወሀትም እንደ ድርጅት እንደ ግልም ከፍተኛ ዘረፋ ፈጽመዋል ከታምራት በላይ ዝም ከታምራት በላይ እንደዚያ ነው በተጨባች ስታየው ይሄኛው ግን ምንድን ነው ምንም እንትን የሚከላከለው የለም ብቻውን ነው የተገኘ ምን እርምጃውንም ከወሰደው እነሱን እያየ ነው ምክንያቱም የእነሱ ንትን ነው የነበረው የእነሱ ጉዳይ አስፈጻሚ እያንዳንዱን እነሱ የሚፈልጉትን ነገር ነው ሲያደርግ የነበረው ስለዚህ ታምራት ላይ የተወሰደው ግፍ ከህወሀት ግለሰቦች ወይም መሪዎች በላይ ዘርፎ አይደለም ይሄ ነው አንዱንት ነው ዋነኛው ላይ ስተትም ቢኖረው የወሰዱት እርምጃ እዛ ላይ የወሰዱት ልክ መለስ ጎልቶ እንዲወጣ ታምራት ላይ ማጥላላት መሰራት አለበት አይተ ከሆነ ስኳሩ አታለለው ምናምኑ እነዚህ እንትን የሚሉቱ እዛው ይሄ ጠንካራ ማጠንካራ ማይል የሚል እየቀጻጠሉ ነው ሲያደርጉት የነበረው ስለዚህ እሱን ለምን ለማለት የተወሰደ እርምጃ ነው እንጂ እያንዳንዱ ካየኸው ታምራት ከማነሱም ህወሀት ሲዘርፈው ከነበረው የተለየ ነገር ወስዷን ማለት አይቻል ከኢትዮ ኤርትራ ጦርነት ከዛም ክንፈ ጉዳይ ግድያውን በተመለከተ በቦታው ነበሩ የሚያውቁት ነገር አለ ሁን ተብሎ ነው ጀነራል ክንፍ የተገደለው ምንድን ነው